አድማጮቻችን ካና ላምሮት ነው እየተመለከታችሁ የምትገኙት። ተወዳዳሪዎቻችን ስራዎቻቸውን አቅርበው ጨርሰው አሁን ውጤቱ ተሰልቶ እጃችን ላይ እስኪደርስ የልብ ትርታቸውን እየሰማን ነው። ማዚም ደግሞ ፈራሽ እንደዚህ ጭምት ብለሽ ቁጭ ጨርሰሻል አቅርበሽ ፈታበይ። እሺ ያው እንግዲህ ሁለት ሳምንት ሆናችኋል አይደል? በፋና ላምሮት ሁለት ሳምንት ሆናችኋል። ውጭ ያለው ፊድባክ ምን ይመስላል? እሱም ነገር ውጭ ከቤተሰብ አድናቂዎች ሚደግፋችሁ ይኖራሉና ምን ይመስላል? ያው አሪፍ ነው። ታቂ ሰው ደሞ ሞር ያበረታታሻልና ፌስቡክ ላይም ኮሜንት የሚሰጡኝ ሰዎች አሉ። በጣም አመሰግናለሁ። ሚደግፉኝ በጣም አመሰግናለሁ። ያው ዛሬ ደሞ ጧት ፋዘር መርቆኝ ወጣትና እስቲ እና አታስቢ። እሺ ኤፍሬም፣ በመጀመሪያው ዙር ላይ ያቀረብከው ይረገምን ነበር የሙልቀን መለሰን የደራሲ ይልማ ገብረአብ ስራ ነው። በሁለተኛው ላይ ደግሞ የሙልቀን መለሰን የተጫወትከውና የቴድሮስ ታደሰን ይቅርታና መሻሻሎች ነበሩ እኔም ሳየው በሶስቱም ዙር ላይ። እና መሻሻል እንዴት ታየዋለ? እንዴት ነበር? ምናልባት ስለከፈትከው መክፈቻ ላይ ፈርተ ነው ወይስ የዝግጅት ማለት ነው? ስንም እንድትመልስልኝ ፈልጋለሁ። አው ትንሽ ምን ነበር መሰለሽ፣ ትንሽ የዝግጅት ማነስ ነበርና በሆነ ስራ አባጋጣሚ የለሁም ነበር እና ግን እዛም ቦታ ላይ ሆኜ የራሴን ድርሻ ተወጥቻለሁ። ሞክሬ ያለሁኝ ግን ሞር ደሞ ጠበቃ አርገሽ ብትሰሪ ከዛ የተሻለ ማቅረብ ይቻል ነበር በያስባለሁኝና ያ ትንሽ የመጀመሪያው ዘፈን ትንሽ የዝግጅት ማነስ ነበርውና ግን ያው የቻልኩትን ያክል ታግዬ እዚህ ጋር ደርሻለሁኝ። እግዚአብሔር ይመስገን፣ ሁሌም እግዚአብሔር ይመስገን። በዛ ላይ ደግሞ ከውጪ የምታያቸው ፊድባክሽ በጣም ደስ ይላሉ። የሚያግዙኝ ሰዎች አሉ፣ በጣም ጓደኞቼ በጣም ነው የሚወዱኝ። የኩተቤ ልጆች አሉ፣ እንደገና አሁን የምኖርበት የጣፉ ልጆች በጣም ነው የሚያግዙኝና በሚያገኙሽ ቦታ ሁሉ በቃ በጣም ደስ የሚል ነገር ነው የሚሰጡሽ አስተያየት ደስ ይላል። ለሁሉም ግን እግዚአብሔር ይስጥልኝ አመሰግናለሁ ይላል። እሺ ማዚ ይሳክስ ነው አስተያየት አስተቆሽ አይደል? ሰፈሩን ሲጠራ እሺ። መጀመሪያ የኩኩን ነበር የተጫወትሽው፣ ከዛ የጸደንያን ሳምንትም የጸደንያን ተጫወተሻልና ሙዚቃ ምርጫሽ ላይ ዳኞች በተደጋጋሚ ሀሳብ ሲሰጡ ነበርና ምን ያግዝሽ ሰው አለ ወይ በራስሽ ነው የምትሄጂው እንዴት ነው ስለዛ ነገር? ያው መጀመሪያ ራሴ የሚመቸኝን እንትን እመርጣለሁ፣ ከዛ ግን ለሰው እንትን አስደርጋለሁ። ከዛ ያው አሪፍ ለሰው የተመቸው ከሆነ ሰው የሚወደው ከሆነ ደግሞ በዛው እንትን እላለሁ። ግን በአጋጣሚ አሁን ላይ የጂጂ ነበር የመረጥኩት፣ የኩኩን ቀይሬው ነው ትናንትና እና የጂጂን ያው ከባንድ ጋር ያስቸግራል ለባንዶችም አይመችም ላይቭ ለመጫወት እና በጣም ብዙ አሬንጅመንት ነው ስላለ ይመስለኛል እና ያኩኩን ቀያልኩኝ። ያው ብዙ ግን ያው እንደምንም ሰርሳ አሪፍ። ምናልባት ሳምንትም ዛሬም የተሰጡ አስተያየቶች አሉ እና ከዳኞች ስ ያበረታታሽ አስተያየት የትኛው ነው? አሁን ላይ መጨረሻ ላይ ያው ብሩክም ሶስቱም ዳኞች እንትን ብለውኝ ነበር አኩስቲክ መሞከር ብትጀምሪ ወይ አኩስቲክ ብትጫወች ወይ ደግሞ የባንዶቹን ድምጽ ያው እንትን ስለሆነ ከድምጼ አንጻር እና እስቲ እንግዲህ እግዚአብሔር ብሎ ካለፍኩኝ ኔክስት የተለየ ነገር መርጬ ይዤ እመጣለሁ የእነሱን ማስተያየት እንትን ብዬ ማለት ነው። በተደጋጋሚ ግን ጥሩና ቆንጆ የሆነ ድምጽ አለሽ፣ ነገር ግን ከባንድ ጋር የመጫወት ልምዱ ብዙም አይደለም የሚል ነገር ሲያነሱ ነበር። ሳውንዱ ነው እኔ ሞር የለመድኩት ይሄ የእንትኑ ነው የፒያኖ ድምጽ የጊታር ድምጽ እና እሱ ነው ሞር ስሰማውም ደስ የሚለኝ እና ከእሱም ጋር ነው አብዛኛውን ጊዜ ስጫወት የነበረው እና ለዛ ይመስለኛል። ምናልባት ስትለማመጂ መስታወት ፊት የመቆም እንደዚህ አይነት ነገር አለ? እስካሁን አልሞከርኩም። ስ ሲሆን ሁለታችሁም ጋር ሲሰጥ የነበረ አስተያየት ነበረ ኦዲየንስ የመያዝ ሰውን የማየት ነገር የሚል እና በምን አይነት መንገድ ትለማመጃለሽ የሚለውን ለማወቅ ፈልጌ ነው። ወደ አንተ ልምጣ እና አይፎ ምንድን ነው አሁን ስትዘፍን ሪትም የመቁጠር እስከሚታይ ድረስ እስኪወጣ ሰው እስኪያየው ድረስ ያለ ነገር አለ ተብሏል እና ምናልባት የልምምድ መንገድ እነዚህ ነገሮች ምን መሰለሽ፣ ብዙ ጊዜ እንዳትሳሳች የምታደርግ ጥረት በምንም ተአምር ከባንዱ ጋር መውጣት አልፈልግም እና ሁሌም ስለማመድ ሪትም በደንብ ነው ጠበቅ ማደርገው ይታወቀኛል ለራሴም። ግን ትክክል ካልሆኑ ደግሞ ገባሽ አይደለ፣ ከባለሙያዎች የሚሰጡሽን አስተያየት ወስደሽ ትክክል ካልሆኑ ታስተካክያለሽ ወደፊት ገባሽ። ያንን ደግሞ ቻሌንጅ ማድረግ ነው ቀላል፣ ችግር የለውም ማስተካከል መስራት ነው።
እና እንደዛ ማስተካከል ይመስለኛል። በጣም ጥሩ። ውጤቱ እንግዲህ ሰራ ነው እጃችን ላይ ሊደርስ ነው ተሰሙ ደቂቃዎች ናቸው። አትዘኝ። ምን ትጠብቀልሽ? አንቺ እንጃ ከባድ ነው ውድድር ላይ እንትን እርግጠኛ መሆንና እስቲ እንግዲህ ከእግዚአብሔር ጋር መልካም ነገር እጠብቃለሁ። አባትሽ መረቃዎች ነው የወጣሽ? ያ እንግዲህ እሱን መረቃት እንዲቆጠር እንጠብቃለን። እሺ ይፈ ምን እንጠብቃለን? ከሞላ ጎደል እያስተካከልኩ ይመስለኛል። ለራሴ የሚሰማኛል አሁን ያሉትን ነገሮች አስተካክዬ በደንብ መሰራ ከሆነ እንለወጥ አይነት ስሜት ይሰማኛል። እና እነዛ ነገሮች ለማስተካከል እጥራለሁኝ ካለፉ ከእግዚአብሔር ጋር ማለት ነው። ውድድር ደግሞ ማን እንደሚወድቅ ማን በምን እንደሚወድቅ አይታወቅም። እና ያ ነገር እስከማላቀው ድረስ አልፋለሁ ብዬ ለመናገርም ይከብደኛል። ግን እግዚአብሔር ብሎ ካለፉ ደግሞ ለማስተካከል በጣም ጥረት አድርጋለሁ ሁሌም ቢሆን። እሺ እናመሰግናለን። መልካም እድል እንዲሆንላችሁ እመኛለሁ። ተመልካቾቻችን ከተወሰኑ መሸጋገሪያዎች በኋላ ቀጥታ ወደ ውጤቱን እንሄዳለን። ካሉን አምስት ተወዳዳሪዎች ዛሬ አንዱ ከውድድር ይሰናበታል። ማን ትሆናለች? ማን ይሆናል? አብረን እናያለን። መልካም ጊዜ ይሁንላችሁ።